በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ ይህን ጊዜ የሰጠን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ የመንፈስ ቅዱስ ወቀሳ የሚል ነው። የዮሐንስ ወንጌል ምዕራፍ 16 ቁጥር 7 ጀምሮ ያለውን በጸሎት መንፈስ ሆነን እናነባለን። እኔ ግን እውነት እነግራችኋለሁ፣ እኔ እንድሄድ ይሻላችኋል። እኔ ባልሄድ አጽናኙ ወደ እናንተ አይመጣምና፣ እኔ ብሄድ ግን እርሱን እልክላችኋለሁ። እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅም፣ ስለ ፍርድም ዓለምን ይወቅሳል። ስለ ኃጢአት በእኔ ስለማያምኑ ነው። ስለ ጽድቅም ወደ አብ ስለምሄድ ከዚህም በኋላ ስለማታዩ ነው። ስለ ፍርድም የዚህ ዓለም ገዢ ስለተፈረደበት ነው። ሁሉን የያዘ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ወሰነ ሰፊ የሆንከው አምላካችን ወደ እኛ በምሕረት በይቅርታ በጸጋ የመጣኸው ጌታችን ሆይ ከፍ ከፍ እናደርግሃለን። ሁል ጊዜ የምትወዳጀን፣ ሁልጊዜ ለልባችን የምትናገር፣ ሁልጊዜ በማጽናናት ዘይት የሐዘናችንን ማቅ የምትቀድ እግዚአብሔር እናመሰግንሃለን። ስለ ቸርነት ስለ ምሕረትም ታላቅነት ግንዱ በሆንከው በምትሸከመን በአንተ ላይ በእምነት የተገጠምን የተተከልን የበቀልን ቅርንጫፎች እንድንሆን ፈቅደሃልና ሁል ጊዜ ከአንተ ጋር እንድንኖር ውድ ሆኗልና ጌታ ሆይ ተመስገን። እንደ ቸርነት በዚህ ቀን ደግሞ ወደ እኛ ስለመጣህበት ክቡርና ቅዱስ ሕያውና ገናና ስለሆነው ቃል ምስጋና እናቀርባለን። እንደ ቸርነት በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን ማዳን ምሕረት በመካከላችን ትሆንልን። በመንፈስህ እንድታቀናን፣ በመንፈስህ እንድትመልሰን፣ በመንፈስህ የምናደርገው እንድታሳውቀን አቤቱ እንለምንሃለን። የአብ የወልድ የመንፈስ ቅዱስ በረከትህን አሳድርብን። ለተጎዱ ወገኖቻችን በመከራ ውስጥ ለሚያልፉ ሁሉ መጽናናትን መበርታትን እንድትሰጥልን የሞቱት ረፍተ ነፍስ እንዲያገኙ ያሉት እንዲጸኑልን አቤቱ እንለምንሃለን። ለዓለም ሁሉ የምሕረት ፊትህን እንድትመልስ የጉብኝት ዓመትና ዘመን እንዲሆንልን እንጠይቀሃለን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘለዓለሙ አሚን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ርዕሳችን የመንፈስ ቅዱስ ወቀሳ የሚል ነው። በዓለም ላይ ብዙ ወቀሳዎች አሉ። ራሳችንን በከንቱ የምንወቅስባቸው ጊዜዎች አሉ። ራስን በከንቱ መውቀስ አዋቂነትም መንፈሳዊነትም አይደለም። ሰዎች ከነርሱ ጥፋት ጋር ስላልተባበርን፣ ሰዎች እንደነርሱ ከሃይማኖት ውጭ ስላልሆንን ሊወቅሱን ሊከሱን ይችላሉ። ይሄ በዓለም ላይ ያለ ከንቱ ወቀሳ ነው። ልንሰማው የሚገባን ወቀሳ ግን አለ። እርሱም እውነት ከሆነው ከመንፈስ ቅዱስ የሚመጣው እርሱም ከሚወደን መንፈሳዊ ውበታችንን ከሚሻው ጰራቅሊጦስ የሚመጣውን ወቀሳ መቀበል አለብን። ያለ ጥፋታችን ራሳችንን የምንወቅስበት ጊዜ ብቻ አይደለም፣
ያለ ጥፋታችንም ይቅርታ እየጠየቅን ከበዳዮቻችን ጋር የምንኖርባቸው ጊዜዎች ብዙ ናቸው። ሰዎች ሁሉ ያደመባቸው፣ ሁሉ ጥፋተኛ ናችሁ ብሎ የፈረደባቸው ሲመስላቸው ሳያጠፉ እንኳ ያጠፉ ይመስላቸዋል። ሳይበድሉ እንኳ የበደሉ ይመስላቸዋል። ስለዚህም በዳዮቻቸው ቆመው እነርሱ ዝቅ ብለው ይቅርታ ይጠይቃሉ። በዳዮቻችንን ይቅርታ መጠየቅ ትህትና ሊሆን ይችላል፣ በዳዮች ግን ራሳቸውን እንዳያዩ ያደርጋል። ይቅርታችን እኛን ትሁት ብቻ አይደለም፣ ያንን ሰው ወደ ጽድቅ የሚመልስ መሆን አለበት። ያለ ጥፋታቸው ይቅርታ የሚጠይቁ ሰዎች ተሸማቀው የሚኖሩ ሰዎች ናቸው። ሁል ጊዜ በመደንበር የሚኖሩ ሰዎች ናቸው። የሰዎች ፊት ከጠቆረ ሰማይ የጠቆረ እግዚአብሔር የጣላቸው ያህል መስሎ የሚሰማቸው ናቸው። ስለዚህም በዓለም ላይ ከንቱ ወቀሳዎችን የሚወቀሱ ሰዎች አሉ። ያለ ጥፋታቸው ራሳቸውን የሚኮንኑ፣ ራሳቸውን በማሰቃየት የሚኖሩ ሰዎች ብዙ ናቸው። ከንቱ ወቀሳ ከመንፈስ ቅዱስ ስላልሆነ የምሕረት ድምፅ የለውም፣ የይቅርታ ድምፅ የለውም። ውጤቱም እረፍትና መጽናናት አይደለም። ያለ ጥፋታቸውም ይቅርታ እየጠየቁ የሚኖሩ ሰዎች አጠገባቸው ያሉ ሰዎችን ስህተታቸውን እያጸደቁላቸው ይኖራሉ። በትዳራቸው ሁል ጊዜ ይቅርታ ጠያቂ የሆኑ ሰዎች አሉ። ያለ ጥፋታቸው የሚበልጠውን ቁጣ ለማብረድ፣ የሚመጣውን አደጋ ለመመለስ ሁል ጊዜ እነርሱ ይቅርታ ጠያቂ፣ እነኛ በዳዮቻቸው እግዚአብሔር አከል ሆነው ይቅርታ ሰጪዎች ይሆናሉ። በምድር ላይ የሚገኙ አምባገነን መሪዎች እነርሱ ገለው ይቅርታ እንዲጠየቁ ይፈልጋሉ። እነርሱ ደምስሰው ይቅርታ እንዲጠየቁ ይፈልጋሉ። ራሳችንን ከእስር ቤት ከምንፈታበት ነገር አንዱ ስህተትን አምኖ ይቅርታ መጠየቅ ነው። ለራሳችን ብዙ ደጋግ ነገሮችን እንመኛለን። በይቅርታ በንስሐ ራስን ከበደል እስር ቤት ከመፍታት በላይ ለራሳችን የምናደርገው ቸርነት የለም። አዎ፣ በዓለም ላይ ከንቱ ወቀሳዎች አሉ። በከንቱ ወቀሳዎች የምንኖር ከሆነ ከዚህ መውጣት አለብን። የመንፈስ ቅዱስን ወቀሳ ግን መስማት አለብን። ያለ ጥፋታችን ይቅርታ እየጠየቅን የምንኖር ብርግግ ፍጥረቶች ከሆንን እኛን ያመጣን፣ እኛን የሚያኖረን፣ እኛን የሚሰበስበን እግዚአብሔር መሆኑን ማመን አለብን። የምንኖረው ሰዎች ፈገግ ስላሉ አይደለም። ኑሯችን የሚያከትመው የሰዎች ፊት ስለዳመነ አይደለም። መኖሪያ የዘለዓለም አምላክ ነው ተብሎ ተጽፏል። አንዳንድ ጊዜ ሰዎች ራሳቸውን እንደ ጣዖት እንዲመለከቱ፣ ራሳቸውን እንደ ፈጣሪ እንዲመለከቱ የምናደርጋቸው እኛው ነን። ትልቅም ሆነ ትንሽ ካጠፋ ይቅርታ መጠየቅ አለበት። ይቅርታ ለስህተታችን ማረሚያው ላጲሱ ነው፣ ማጥፊያው ነው፣ ማስወገጃው ነው። ያ ሰው ትንሽ ስለሆነ ትልቅ ስለሆነ አይደለም። እኛ የማይገባንን ነገር በመስራታችን እድሜም ደግሞ ለእርማት የተሰጠን እድል በመሆኑ ይቅርታ እንላለን። የምንኖረው ደግ ለመትከል ብቻ አይደለም፣ የተከልነውን ክፉም ለመንቀል ነው። የምንኖረው መልካም ለመዝራት ብቻ አይደለም፣ የዘራነውን ክፉም ለመሰብሰብ ነው። በመኖር ውስጥ
አበባው ይተከላል፣ በመኖሩ ውስጥ አረሙ ይነቀላል። ገበሬ ወደ እርሻው የሚገባው ዘር ለመዝራት ብቻ አይደለም፣ አረም ለመንቀልም ነው። እያንዳንዱ ቀን እርሻችን ነው። እያንዳንዱ ቀን እድላችን ነው። እንዘራበታለን፣ ክፉን ደግሞ እንነቅልበታለን። መጽሐፍ ቅዱሳችንን ስናገላብጥ ሰይጣን ከሳሽ ተብሏል፣ መንፈስ ቅዱስ ደግሞ ወቃሽ ተብሏል። ጠላት ይከሳል። ጠላት የሚከሰን ዋጋ የላችሁም ለማለት ነው። መንፈስ ቅዱስ ወዳጃችን ነው። መንፈስ ቅዱስ የሚወቅሰን ተስፋ አላችሁ ለማለት ነው። በሕይወት ያለ ሰው ሁሉ ተስፋ አለው። የትኛውንም በደል ቢሰራ፣ የትኛውንም ስህተት ቢሰራ በሕይወት ያለ ሰው የመትረፍ ተስፋ አለው። ሕይወት የመዳን እድል ሆና ተሰጠናለች። ወቀሳ ምንድን ነው? ወቀሳ ፍቅርና ተስፋ ያለው መስታወት ነው። በዓለም ላይ የሚወቅሱን ሰዎች ካሉ ወዳጆች አሉን ማለት ነው። የሚወቅሱን ሰዎች የወቀሳቸው መነሻ አቅሙ ምንድን ነው? እኛ ጋር መጥተው ይህንን ያደረግከው ለምንድን ነው የሚሉን ብርታቱና ስልጣኑ ምንድን ነው? ፍቅር ነው። ካልወደደን በቀር እንኳን የነፍሳችንን አዋራ በዓይናችን በፊታችን ላይ ያለውን ውጫዊ ቆሻሻ የሚነግረን የለም። ማንም መንገደኛ ቆሽሻል አይለንም፣ ወዳጆቻችን ይሉናል። ወዳጆቻችን ሲወቅሱን የምንታረመው ባለመሸማቀቅ ነው። እንኳን አንተ ያየህብኝን ሌሎች አላዩብኝ በማለት በደስታ ነው። አዎ ወቀሳ መነሻው የወቃሹ ፍቅር ነው። መድረሻው የተወቃሹ ተስፋ ነው። አንድ ሰው ሲወቅሳችሁ ለመለወጥ ተስፋ አላችሁ እያላችሁ ነው። ወገኖቼ ተወቅሰን እናውቃለን ወይ? የመጨረሻውን ወቀሳ ከሰማን ስንት ዓመታችን ነው? ወዳጆቻችን ቀንሰዋል ማለት ነው። ዝምድና ረክሷል ማለት ነው። ጓደኝነት እንደ ጉም እየበነነ ነው ማለት ነው። እኛ ሁል ጊዜ የምንሰራ እስክንሞት ድረስም ተሰርተን የማናልቅ ፍጡራን ነን። ስተቱ አለ፣ ወቀሳው ከሌለ ወዳጅ አተናል ማለት ነው። መንፈስ ቅዱስ ይወቅሳል። የሚወቅስ ወዳጅ ነው። ያንቺ ጉዳይ ያንተ ጉዳይ ይመለከተኛል የሚል ነው። ስድብህ ስድቤ ነው፣ ውርደትህ ውርደቴ ነው ብሎ እንደ ራሱ የሚያየን እርሱ ይወቅሰናል። መንፈስ ቅዱስ የሚወቅሰን ልጄ ቆሸሸ ብሎ ነው፣ ቤቴ ቆሸሸ ብሎ ነው፣ ታቦቴ ቆሸሸ ብሎ ነው፣ መቅደሴ ቆሸሸ ብሎ ነው። እኛ የመንፈስ ቅዱስ መኖሪያ ነንና። አዎ መንፈስ ቅዱስ ወዳጅ ነው። ትውልዳችንን ስንመለከት ወቀሳን የማይቋቋም ነው። ትውልዳችን ላለመወቃቀስ እርስ በርሱ ኪዳን የተገባባ ነው። የዓለም መሪዎችም ወላጅ ልጁን እንኳ እንዳይወቅስ አድርገው ሕግ እያረቀቁ ነው። ወላጅ በልጆቹ ላይ ስልጣን የሌለው ዘመን ነው። ከማብላት ከማጠጣት ከማልበስ ውጭ የልጁን ነፍስ መቅረጽ የማይችልበት ዘመን ነው። ወላጅና ልጅ ያውም በቤት ውስጥ ከተለያዩ
ትውልድ ከምንጩ እየደፈረሰ ይመጣል። ስለዚህ ትውልዳችን አትውቀሱኝ ባይ ነው። ወቀሳን የሚሸሽ ትውልድ ለሰይጣን ክስ የተጋለጠ ነው የሚሆነው። ወቀሳ ለንስሐ ያበቃል፣ ክስ ግን ራስን ለማስወገድ ይዳርጋል። በክስ ውስጥ መዳረሻው ጨለማ ነው፣ በወቀሳ ውስጥ መዳረሻው ብርሃን ነው። ወዳጆቻችን የሚወቅሱን ውሃውን አምጥተው ቆሻሻችንን በመንገር ነው። በወቀሳ ውስጥ መፍትሄ ይቀድማል፣ ስህተት ይከተላል። በክስ ውስጥ ግን ከክስ ውጭ በቀር ምንም የማረሚያ መንገድ የለም። አዎ ትውልዳችን ወቀሳን የማይቋቋም ነው። ስለዚህም ለአቅመ አዳም ያልደረሱ ለአቅመ ሔዋን ያልደረሱ ሕፃናት ሳይቀር በብዙ አዘቅት ውስጥ እየሰጠሙን ያሉት እነርሱን የመውቀስ አቅም አጥተናል። ሕግም ይከለክለናል። መጽሐፍ ቅዱስን ስናየው የመወቃቀስ መጽሐፍ ነው። እግዚአብሔር ሕዝቡን ይወቅሳል። በትንቢተ ኢሳይያስ በምዕራፍ 1 ቁጥር 18 ላይ ኑና እንዋቀስ ይላል እግዚአብሔር፣ ኃጢአታችሁ እንደ አለላ ብትሆን እንደ አመዳይ ትነጻለች፣ እንደ ደምም ብትቀላ እንደ ባዘቶ ትጠራለች። ኑና እንዋቀስ። ክስ ያለባቸው ሰዎች እኔ እኮ በደለኛ ነኝ፣ እኔ እኮ ጥፋተኛ ነኝ፣ እኔ እኮ ነፍሰ ገዳይ ነኝ፣ እኔ እኮ የማልረባ ነኝ ይላሉ። ክስ ማለት ያለ እግዚአብሔር ምሕረት ስህተትን ማየት ነው። ሰይጣን ስህተታችንን ያጎላዋል፣ ምሕረቱን ይሸፍነዋል። በደላችንን ተራራ አድርጎ ያሳየናል፣ የእግዚአብሔርን ይቅርታ ይሸፍንብናል። እመታጠቢያው ቤት ስትገቡ መስታወት ታያላችሁ። ዝቅ ስትሉ ደግሞ ውሃ ታገኛላችሁ። የመንፈስ ቅዱስ ወቀሳ የምንለው ኃጢአታችንን በሕጉ መስታወት እናያለን እኮ። ምን ላድርግ ስንል ዝቅ በልና ታጠብ፣ ወድቀ ንስሐ ግባ፣ ጽዳ ይለናል። መስታወቱ ከውሃ ጋር ነው። ወቀሳ ማለት ውሃ በሌለበት ቆሻሻን ማየት ተወቅሶ መቅረት ነው። ያለ እግዚአብሔር ምሕረት፣ ያለ ክርስቶስ ደም ስህተትን ማየት ተጨንቆ መቅረት ነው። ኑና እንዋቀስ። ክስ ያለባቸው ሰዎች እኔ እኮ ኃጢአተኛ ነኝ፣ እኔ እኮ በደለኛ ነኝ እያሉ እንደ ቃኤን ያየኝ ሁሉ ያሳድደኛል፣ የሚያሳድደኝ ሁሉ ይገርለኛል እያለ የሚሸሽ ነው። ኑና እንዋቀስ። ወደ እኔ ስትመጡ ወቀሳ አለ፣ ክስ ግን የለም። ኑና እንዋቀስ። አጥፍቼ እንደሆነ ንገሩኝ፣ አጥፍታችሁ እንደሆነ ልንገራችሁ። ኑና እንዋቀስ። እግዚአብሔር ትህትናውን የገለጠበት ስፍራ ነው። እግዚአብሔር የማይበድል አምላክ ነው። ንጹሐ ባህርይ ነው። ለቅዱሳን ሁሉ ቅዱሳን የመሆናቸው መሰረት ነው። የበጎ ነገር ሁሉ ዋጋ ከፋይ ነው። ለክፋትም ቅጣት የሚከፍል ነው። ግን ኑና እንዋቀስ ይላል። ዛሬ የዓለም መሪዎች ውቀሱኝ፣ ያጠፋው እንደሆነ ላርም ቢሉን ስህተታቸውን በዝርዝር ብናቀው ማንናገርም። ዝቅታቸው ያሸንፈናል። ትህትናቸው ከጥፋታቸው በላይ ገኖ ይታየናል። ትሁት ስትሆን በበደልካቸው ፊት ትከብራለህ። ትሁት ስትሆኚ በበደልሻቸው ፊት ገናና ትሆኛለሽ። በዓለም ላይ የመሸነፍ ምስጢሩ
ማሸነፍ ነው። የማሸነፍ ምስጢሩ መሸነፍ ነው። ስንሸነፍ ሁሉ ይሸነፍልናል። ኑና እንዋቀስ። አጼ ቴዎድሮስ ሁለተኛው ትዳራቸው ብዙ የተረጋጋ አልነበረም። ስለዚህም ችሎት በተቀመጡ ቁጥር ስለ ትዳራቸው ይጠይቁ ነበረ። ሰው ትዳሩን እንዴት እንዳሸነፈ፣ ሰው ቤቱን እንዴት እንዳሸነፈ መስማት ይፈልጋሉ። ሚስቱን ያሸነፈ ሰው አለ ወይ ብለው አዋጅ ነገሩ። አንድ ሰው ተገኘ። እኔ ሚስቴን አሸንፊያታለሁ አለ። እንዴት አሸነፍካት አሉት። እንዳልሽሁም በማለት በመሸነፍ ሚስቲቱ እንዳልሽሁን ስትባል እንቅልፍ አተኛም። ጠዋት ሲነጋ ለምን ሁሉን ነገር እኔ ላይ ጣለው እንዳልክሁን ትላለች። የማሸነፍ ምስጢሩ ያለው በመሸነፍ ነው። ኑና እንዋቀስ ይላል እግዚአብሔር። ኃጢአታችሁ እንደ አለላ ብትሆን እንደ አመዳይ ትነጻለች። አለላ ታውቃላችሁ? ቀለም የተነከረ አክርማ በጣም ደማቅ ነው የሚሆነው። ይህ መሶብ የሚሰፋበት ስፌት የሚሰፋበት ነው። በጣም ደማቅ ነው የሚሆነው። ኃጢአታችሁ እንደ አለላ ደማቅ ብትሆን እንደ አመዳይ፣ አመዳይ ማለት እብርድ አገር ላይ በማለዳ የሚታይ ውርጭ ነው። ሳሩ ላይ የሚታይ ነጭ ነገር ነው። እንደዚያ ትነጻለች። አለላ ቀለም ከመቀባቱ በፊት ነጭ አይደለም፣ ሽሮማ ከለር ነው። ንስሐ ስንገባ ከመበደላችን በፊት ወደ ነበረው መልክ አይደለም የምንመለሰው፣ ከዛ ወደ በለጠ ንጣት ነው የምንገባው። ንስሐ ዓላማው ማጽዳት ብቻ አይደለም ማክበርም ነው። ቆሽሸን ስንታጠብ፣ እጃችን ቆሻሻ ነክቶ ስንታጠብ ከመቆሸሻችን በፊት ወደ ነበረው ንጽህና ነው የሚመልሰን። ንስሐ ግን ወደ በለጠ ጸጋ ነው የሚያሳድገን። ሰው ንስሐ በገባ ቁጥር ጸጋ ይጨመርለታል። ላስታውሳችሁ፣ ጴጥሮስ ንስሐ ከመግባቱ በፊት ከነበረው ጸጋና ማዕረግ ንስሐ ከገባ በኋላ ያገኘው ጸጋና ማዕረግ ይበልጣል። እግዚአብሔር ለተነሳያን ጸጋን ያበዛል። ጳውሎስ ንስሐ ከመግባቱ በፊት የአይሁድ ረቢ ነበረ፣ አንድ ራቢ ነበረ። ንስሐ ከገባ በኋላ ማኅቶተ ቤተ ክርስቲያን ሆነ፣ የዓለም ሐዋርያ ሆነ፣ የብዙ አብያተ ክርስቲያናት መስራች ሆነ፣ ለብዙዎች መዳን ምክንያት ሆነ፣ እስከ ሦስተኛው ሰማይ ድረስ ተነጠቀ። ንስሐ መግባት ጸጋን ይጨምራል። መጽዳት ብቻ አይደለም፣ ቆሻሻን ማስወገድ ብቻ አይደለም፣ ጸጋ እግዚአብሔርን ማብዛት ነው። ኃጢአታችሁ እንደ አለላ ብትሆን እንደ አመዳይ ትነጻለች፣ እንደ ደምን ብትቀላ እንደ ባዘቶ ትጠራለች። መቼም የቅላት መለኪያው ደም ነው አይደለ? ጥልቀት ደም የመሰለ እንላለን። ጥልቀት ደም በምንም መንገድ የተባዘተ ጥጥ ባዘቶ ሊመስል አይችልም። የእግዚአብሔር ምሕረት ግን ይህን ያደርጋል። እግዚአብሔር ይመስገን። እግዚአብሔር ስህተታችን ላይ አይዘገይም፣ ምሕረቱን ያበዛልናል። እኛ የምንቀረው የሰውየው ስህተት ላይ ነው። ይቅርታው ላይ አንቀርም፣ ንስሐው ላይ አንቀርም። የምንቀረው ስህተቱ ላይ ነው። እግዚአብሔር ግን የሚቀረው ንስሐችን ላይ ነው። ኑና እንዋቀስ። ስለዚህ መጽሐፍ ቅዱሳችንን ስናየው የመወቃቀስ መጽሐፍ ነው። የመወቃቀስ መጽሐፍ ነው። የዮሐንስ ወንጌልን ስናነብ ለመንፈስ ቅዱስ ከተሰጡት ስያሜዎች አንዱ ምንድን ነው ካልን ወቃሽ የሚል ነው። በዮሐንስ ወንጌል ውስጥ ያሉትን የመንፈስ ቅዱስን ስያሜዎች ነው ቶሎ ቶሎ ለማየት የምንሞክረው። የመጀመሪያው ወቃሽ የሚል ነው። የዮሐንስ ወንጌል ምዕራፍ 16 ቁጥር 8
እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅም፣ ስለ ፍርድም ዓለምን ይወቅሳል ይላል። ዓለሙ የአማኒ ነው። ዓለሙ ክብረ ኢየሱስን የማይቀበል ነው። ዓለሙ በሚመጣው ፍርድ የማይተማመን ነው። ዓለምን ግን ይወቅሳል። ሊከሰስ የሚገባውን ዓለም መንፈስ ቅዱስ ይወቅሰዋል። ክስ ዋጋ የላችሁም ነው፣ ወቀሳ ዋጋ አላችሁ ነው። እግዚአብሔር ዓለምን የሚያነጋግረው በፍቅር ድምፅ ነው። እግዚአብሔር ዓለምን የሚያነጋግረው በወዳጅ ድምፅ ነው። እግዚአብሔር ዓለምን የሚያነጋግረው በወቀሳ ድምፅ ነው። ወንጌላችን ክስ ከሆነ ዓለም አይቀበለንም። የሰይጣንን ክስ የለመደው ዓለም፣ በሰይጣን ክስ የተጎሳቆለው ዓለም የእኛን ክስ ሊቀበል አይችልም። ክስ ላስጨነቀው መድኃኒት ወቀሳ ነው። መንፈስ ቅዱስ ወቃሽ ነው። ወደ ኋላ እንመጣበታለን። በአደባባይ ግለሰብ አይወቀስም። በአደባባይ ግለሰብ ስህተቱ ከተነቀሰ ወቀሳ ሳይሆን ክስ እየተሰነዘረ ነው። ወቀሳ በር ዘግቶ፣ ወቀሳ የሚመለከተውን ወገን ያንን ሰው ብቻ አድራሻ ያደረገ የፍቅር መልእክት ነው። በእውነት መለወጣችንን እንደ እግዚአብሔር የሚናፍቅ የለም። መዳናችንን እንደ እግዚአብሔር የሚናፍቅ የለም። ጻድቃን እግዚአብሔርን ከሚወዱበት ፍቅር እግዚአብሔር ኃጢአተኞችን የሚወድበት ፍቅር ይበልጣል ነው የተባለው። እግዚአብሔር ለበደለው ዓለም ፍቅሩ ትልቅ ነው። እግዚአብሔር ይወቅሳል። ሁለተኛ መንፈስ ቅዱስ በዮሐንስ ወንጌል ውስጥ የተጠቀሰው ወላጅ ተብሎ ነው። የዮሐንስ ወንጌል ምዕራፍ 3 ቁጥር 5 ኢየሱስም መለሰ እንዲህ ሲል፣ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። አማን አማን እብለክሙ፣ እውነት እውነት እላችኋለሁ። በወንጌል ውስጥ የሚደጋገም የአጽንኦት ቃል ነው። እንዳንረሳው እንዳንጠራጠረው የሚፈልገውን ነገር እውነት እውነት እላችኋለሁ ይላል። ሰዎች እውነት እውነቱን እንነጋገር ካሉ ይሄ ርዕስ ከተሰጠ የማን ጉድ ሊወጣ ነው የምንለው። የመጽሐፍ ቅዱስ እውነት ግን መንፈስ ቅዱስ ነው። የነገሌ እንከን የነገሌ ውድቀት እውነት ሊሆን ይችላል፣ የግል ጉዳያቸው ነው። የእነሱና የእግዚአብሔር ጉዳይ ነው። መጽሐፍ ቅዱስ እውነት የሚለው እግዚአብሔርን ነው። እግዚአብሔር ጻድቅ ነው፣ ጻድቃንን ይወዳል የተባለው። እግዚአብሔር እውነተኛ ነው፣ እውነተኞችን ይወዳል። እውነት እውነት እልሃለሁ ጌታችን ይህን የተናገረው ለብሉይ ኪዳኑ ሊቅ ለኒቆዲሞስ፣ ለዚያ ለአይሁድ ሸንጎ አባል ባለስልጣን ባለጸጋ ለሆነው ሰው ነው። ለአንድ ሰው እንቅልፍ ያጣ መምህር ነው ክርስቶስ። በሌሊት እንዴ አፍረህብኝ ነው ወይ በሌሊት መጥተህ ከኔ የምትማረው አላለም። ለመማር የመጣውን አስተናገደው፣ አልከሰሰውም። ስለዚህ አተረፈው። ያ የሌሊት ደቀ መዝሙር የቀትር ወዳጅ ሆነ። በዕለተ ዓርብ ደቀ መዛሙርት ሲሸሹ ክርስቶስን ከመስቀል አውርዶ የገነዘው እሱ ነው። ዛሬኛ ሰዎች ወደ እግዚአብሔር ቤት ሲመጡ ባለባበሳቸው፣ በጥፍራቸው፣ በፀጉራቸው ብዙ ወቀሳ ነው የምናደርስባቸው። እንኳን ደህና መጡ። ከመጡ በኋላ የክርስቶስን ውበት እናለብሳቸዋለን። በክስ የምናተርፈው የለም። አዲሱ ትውልዳችንን ሙሉ በሙሉ ልናጣው እንችላለን።
ጌታ ኒቆዲሞስን ከነ ማንነቱ ከነ ፍርሃቱ ተቀበለው። ማንነታችንን ተረርቶ ማንነቱን የሚሰጠን ጌታ ነው። ወደ እርሱ የመጡትን እንከን እየፈለገ አቃቂር እያወጣ የማይሸኝ አምላክ ነው። አዎ ትውልዱ ይምጣ፣ ዋና ወደ እግዚአብሔር ቤት ከነ ሹሩባው ይምጣ። እንኳን ሹሩባውን ሕይወቱን ይሰጣል ነገ ለእግዚአብሔር። ከነ ማንነቱ እንቀበለው። የክርስቶስን ማንነት ለብሶ እናየዋለን። እውነቱን እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከሚታየው ውሃ ከማይታየው መንፈስ በጥምቀት ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ሌሎች ትእዛዛት በሙሉ፣ ሌሎች ስርዓታት፣ ሌሎች ምስጢራት በቃል ነው የታዘዝ ነው። ጥምቀትን ግን ራሱ ተጠምቆ ነው ተጠመቁ ያለን። አንድ የአገር መሪ አደባባይ ወጥቶ መጥረጊያ ይዞ ከጠረገ፣ አደባባይ ወጥቶ በአንድ ነገር ላይ ጀማሪ አራያ አስጀማሪ ከሆነ ጉዳዩ ቀላል አይደለም። የሰማይ የምድር ንጉሥ ኢየሱስ ክርስቶስ ጥምቀት ለእርሱ ምንም የሚበጀው ነገር የለም። እርሱ አራያ ከሆነበት ታላቁን ተልእኮ ሲሰጥ፣ ይህንን ተልእኮ አብሮ ለደቀ መዛሙርቱ ከሰጠበት ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት አይገባም ብሎ ከተናገረበት ጽኑ ነው። እንዴት ከውሃ አዎ ሞኝነት ከሚመስለው ነገሩ ጸጋ እግዚአብሔር ይገኛል። እውነት እውነት እላችኋለሁ፣ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር አዎ እዚህ ጋር የሚታይ ካህን አለ፣ እዛ ጋር ደግሞ የማይታየው መንፈስ ቅዱስ አለ። እዚህ ጋር የሚታየው ውሃ አለ፣ እዚህ ጋር ደግሞ የማይታየው የእግዚአብሔር ልጅነት አለ። እነርሱ ሲዋሃዱ በጥምቀት የእግዚአብሔር ልጆች እንሆናለን። ሰው ካላመነ፣ ሰው ካልተጠመቀ ወደ እግዚአብሔር መንግሥት እንደማይገባ ተጽፎልናል። እምነት የምንለውም ነገር ሞኝነት ለሚመስለው ነገር መታዘዝ ነው። የምንወለደው ልብ አድርጉ፣ ከእግዚአብሔር አብ አይደለም፣ ከአብ ከወልድ ከመንፈስ ቅዱስ ነው። ከእግዚአብሔር አብ የተወለደ አንድ ኢየሱስ ክርስቶስ ብቻ ነው። የእናንተ ልደትና የክርስቶስ ልደት ፍጹም ልዩ ነው። እርሱ ከአብ አብን አህሎ የተወለደ የባህሪ ልጅ ነው። እኛ ከስላሴ የምንወለድ የጸጋ ልጆች ነን። የእኔ ልደትና የኢየሱስ ልደት አንድ ነው የሚሉ ወጣቶች አሉ። በፍጹም አንድ አይደለም። በዚህ ክፍል ላይ መንፈስ ቅዱስ ወላጅ ተብሏል። ለምን? በጥምቀት የምንወለደው ከአብም ከወልድም ከመንፈስ ቅዱስም ስለሆነ ነው። እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ዛሬ እንዳሻችሁ አምጡ የምትሉበት ቤት የተወለዳችሁበት ቤት ነው። ዛሬ ያለምንም ጥርጥር ወራሽ ነኝ የምትሉት በዚያ ቤት ስለተወለዳችሁ ነው። የእግዚአብሔርን መንግሥት የምንወርሰው በልጅነት ነው። በልጅነት መብት የእግዚአብሔርን መንግሥት እንወርሳለን። ስለዚህ መንፈስ ቅዱስ በዮሐንስ ወንጌል ውስጥ ወላጅ ተብሏል። ከመንፈስ ቅዱስ ተወልደናል። እግዚአብሔር ይመስገን። እንደውም በክፍሉ ላይ ስታነቡት የሚገርም ነገር ነው የሚነግራችሁ። መንፈሳዊው ልደት ወይም ከመንፈስ ቅዱስ የምናገኘው መወለድ ረቂቅ ልደት በመሆኑ ውጫዊ ምልክቶች የሚታዩበት አይደለም። ስሜታዊ ማረጋገጫ ያለው አይደለም። በእምነት የምንቀበለው እውነት ነው። ከመንፈስ ቅዱስ ስትወለዱ አትንዘረዘሩም። ከመንፈስ ቅዱስ ስትወለዱ አትወድቁም። የመውደቅ አገልግሎት በቤተክርስቲያን ታይቶም አይታወቅም።
የመገንደስ አገልግሎት የለም። ከመንፈስ ቅዱስ ስትወለዱ አይምሯችሁን አትስጡም። ከመንፈስ ቅዱስ ስትወለዱ አቅላችሁን አታጡም። የሚያረጋጋ መንፈስ ነው። የሚያስደስት መንፈስ ነው። የዘላለሙን እያሳየ የምድሩን የሚያስንቅ መንፈስ ነው። አዎ ከመንፈስ ቅዱስ መወለዳችንን በእምነት ቃሉ ስላለን ተቀብለናል። አንዳንድ ሰዎች ዮሐንስ ወንጌል ምዕራፍ 3 ቁጥር 5 መንፈስ የሚለው ቃለ እግዚአብሔርን ነው እንጂ የውሃውን ጥምቀት አይደለም ይላሉ። እንዴ ተጠመቁ ያለው ቃሉ አይደለም ወይ? መጠመቅ እኮ የእግዚአብሔርን ቃል መጠመቅ ነው። ምክንያቱም ተጠመቁ ብሎ ያዘዘን ቃሉ ነው። አዎ ከሚታየው ውሃ ከእርሱ ከመንፈስ ቅዱስ ተወልደናል። ክብር ምስጋና ለእርሱ ይሁን። ወላጆቻችንን በእውነት እናደንቃለን። ወላጆቻችንን እግዚአብሔር ይባርካቸው እንላለን። በልጅነታችን ለማንም አይደለም የሰጡን፣ ለአብ ለወልድ ለመንፈስ ቅዱስ ነው የሰጡን። እነዚያ ያልተማሩ የምንላቸው ወላጆች የትምህርት እኮ መጨረሻው ማመን ነው። የትምህርት እኮ መጨረሻው ህይወት ነው። የትምህርት እኮ መጨረሻው እኔ የቀመስኩትን ሌላው ይቅመስ ነው። ወላጆቻችን በአርባ በሰማንያ ቀናችን ወደ እግዚአብሔር ስላቀረቡን፣ ወደ ጥምቀት ጸጋ ስላቀረቡን በእውነት እድለኞች ነው። ከነሱ ባትወለዱ ኖሮ ዛሬ ክርስቲያን አትሆኑም ነበረ። ከሙስሊም የተወለዱ አሉ። ግራ ቢገባቸው፣ ዓለም ብታስጨንቃቸው፣ የኑሮ ቀንበር ቢከብዳቸው፣ ሁሉ ነገር ጨለማ ሆኖ ቢታያቸው ወደ ክርስትና ይመጡ። የጥምቀት ጸጋ አይጠፋም። የትም ባዘንን፣ ሁሉም ነገር ጨለማ ሲሆንብን ወደ ተጠመኩበት ጸጋ ልመለሳለን። እግዚአብሔር በረጅም ገመድ ነበር ለካ ይለቀቀን። በረጅም ገመድ ተለቀን፣ ባዘንን ግን ተመለስን። ምስጋና ለእግዚአብሔር ይሁን። ዛሬ እንደገና የተመለስንበት ነው እንጂ የገባ ነው ቆይተናል። በጥምቀት የእግዚአብሔር መንግሥት አባል ተደርገናል። በሌላ ቋንቋ እኛ የተጠመቅን ሕዝቦች ነን። ይህንን ማመን አለብን። ይህን መቀበል አለብን። ይህንን ካልተቀበልን ክርስቲያን አይደለንም። በቤተ ክርስቲያንም መጋፋት አያስፈልገንም። የራሳችንን መንገድ ነው መቀጠል ያለብን። እኔ የተጠመኩ የክርስቶስ አካል ነኝ። ይህን መቀበል አለብን። ከክርስቶስ ሞትና ትንሣኤ ጋር በጥምቀት የተባበርኩኝ ነኝ ብለን መቀበል አለብን። ያለ ጥምቀት ያለ እምነት ድህነት የለም። አዎ መንፈስ ቅዱስ በዮሐንስ ወንጌል ውስጥ ወላጅ ተብሏል። ሶስተኛ አጽናኝ ተብሏል። መንፈስ ቅዱስ ምን ተብሏል? አጽናኝ ተብሏል። አጽናኝ መንፈስ፣ መንፈስ ቅዱስ አጽናኝ። በሌላ ስፍራ ላይ ጰራቅሊጦስ። ጰራቅሊጦስ ምን ማለት ነው? የሚያጽናና የሚያረጋጋ የሚከራከር፣ ተከራካሪያችንን የሚከራከር፣ አስጨናቂያችንን የሚያስጨንቅ፣ አንደበትም የሆነን ከህሊና ትግል ከሰይጣን ክስ ከዓለም እንቆቅልሽ ነጥቆ የሚያወጣን አጽናኝ መንፈስ ቅዱስ አጽናኝ ተብሏል። በዮሐንስ ወንጌል በምዕራፍ 16 ቁጥር 7 ላይ እኔ ግን እውነት እነግራችኋለሁ፣ እኔ እንድሄድ ይሻላችኋል፣ እኔ ባልሄድ አጽናኙ ወደ እናንተ አይመጣምና፣ እኔ ብሄድ ግን እርሱን እልክላችኋለሁ። የሚደንቅ ነገር ነው። መቼ ጌታ ኢየሱስ ክርስቶስ አሁን ወደ ሰማይ ሲያርግ ከምድር ይለያል ማለት አይደለም። መንፈስ ቅዱስ ይመጣል ሲባል ምድር ላይ አልነበረም ማለት አይደለም። በእኛው ቋንቋ ነው እየተነገረ ያለው። ከዚህ በኋላ እኔን በአይነ ስጋ እያያችሁ ህብረት አይቀጥልም። እኔ አርጋለሁ፣ ከዚህ በኋላ የምታዩኝ በእምነት ነው። አስተዳዳሪያችሁ መንፈስ ቅዱስ ነው። የማይታየው መንግስት ነው በህይወታችሁ በህብረታችሁ ላይ የሚነግሰው። እኔ ግን እውነት እነግራችኋለሁ
ልብ አድርጉ፣ ዛሬ ዓለም የምትነግረን ብዙ እውነቶች አሉ። ውሸት ከመብዛቱ የተነሳ ይህን የሚያጣራ ቢሮ በየመስሪያ ቤቱ ተቋቁሟል። በዓለማት ላይ ውሸትን የሚያጋልጥ ቢሮ ተቋቁሟል። እውነት እነግራችኋለሁ፣ የዓለም እውነትና የእግዚአብሔር እውነት ልዩነት አለው። የእግዚአብሔር እውነት መንፈስ ቅዱስ ይመጣል ነው። እኔ እንድሄድ ይሻላችኋል፣ እኔ ባልሄድ አጽናኝ ወደ እናንተ አይመጣምና፣ እኔ ብሄድ ግን እርሱን እልክላችኋለሁ። አይደንቅም ወገኖቼ? በአብ ስምረት በመንፈስ ቅዱስም ስምረት ወልድ ወደ ዓለም ተልኳል። አሁን ደግሞ መንፈስ ቅዱስ ይላካል። በስላሴ መንግስት መላክና መላክ የበላይና የበታችነት አይደለም፣ የሥራ ድርሻ ነው። ብትልኩ ብትላኩ የትልቅነትና የትንሽነት ጉዳይ አይደለም፣ የሥራ ድርሻ ነው ብላችሁ መቀበል አለባችሁ። የስላሴ አነዋወር በምድር ላይ ሲተረጎም ያን ጊዜ እግዚአብሔርን የምንመስል እንሆናለን። ያን ጊዜ ኑሯችን የሰላም ይሆናል። አዎ ወልድ ይላካል፣ መንፈስ ቅዱስ ይላካል። አንሶ ግን አይደለም። ስለተላካችሁ አነሳችሁ ማለት አይደለም። መላክና መላክ ፍቅርን እንጂ ደረጃን አያመለክትም። እንዴት ደስ ይላል ወገኖች! ልጆቻችሁ ሕፃናቱ ይልኳችኋል እኮ። አንሰው ሲልኳችሁ በልጣችሁም ቢያትሉ፣ እኩያዎቻችን ሲልኩን ግን እንረበሻለን። ማንነቴን አላወቁም ወይ ብለን ግራ እንጋባለን። የማንነት ጥያቄ ውስጥ እንገባለን። መላክና መላክ ፍቅር ነው። እኔ ባልሄድ አጽናኙ ወደ እናንተ አይመጣም። ምን ማለት ነው? እኔ የክብር ስፍራዬን ሲይዝ፣ እኔ ከተናቅኩበት ከተገፋሁበት ከተገደልኩበት ዓለም ስላቀቅ በክብር ስሆን፣ ክብሩን አጥቷል ማለት አይደለም፣ በክብር ስሆን ያን ጊዜ መንፈስ ቅዱስ ይመጣል። አዎ መንፈስ ቅዱስ ወደ እኛ መቼ ይመጣል? ክርስቶስ ሲከብር፣ ክርስቶስ በሕይወታችን፣ ክርስቶስ በአገልግሎታችን፣ ክርስቶስ በህብረታችን ሲከብር ያን ጊዜ መንፈስ ቅዱስ ወደ እኛ ይመጣል። ወደ ኋላ እንመጣለን። መንፈስ ቅዱስ የመጣው ለደርሶ መልስ አይደለም። አንዳንድ ግዳጆችን ፈጽሞ እንደ ብሉይ ኪዳኑ ሊመለስ አይደለም፣ ሊኖር መጥቷል። በበዓለ ሃምሳ በቤተ ክርስቲያን ላይ የወረደው መንፈስ ቅዱስ አልተመለሰም። ክብር ምስጋና ለእግዚአብሔር ይሁን። መንፈስ ቅዱስ በቤተ ክርስቲያን ያለው ወገኖቼ፣ ምስጢራትን የሚያከብረው እሱ ነው። ንስሐን የሚቀበለው እሱ ነው። ኃጢአትን ይቅር የሚለው እሱ ነው። የሚያነጻው የሚቀድሰው እሱ ነው። የሚያጽናናው የሚጎበኘው እሱ ነው። ድውያን የሚፈውሰው፣ እውር የሚያበራው እሱ ነው። ጥበብን ለጠቢባን፣ ስብከትን ለሰባኪዎች የሚሰጠው እሱ ነው። መጻሕፍትን የሚተረጉመው እሱ ነው። መንፈስ ቅዱስ እያለ እንዴት ነው ብቸኝነት የተሰማን ወገኖቼ? ብቸኝነት ማለት ያለ ሰው መሆን አይደለም፣ ያለ እግዚአብሔር መሆን ነው። አጽናኝ መንፈስ ቅዱስ ያጽናናል። በዚህ ሰሞን የተጎዱ ወገኖችን እስቲ አስቧቸው ወገኖቼ። ይህ ዘመን ስታዩት እንኳን ሰው መሬት የሚከዳበት ዘመን ነው። መሬት ከድኗቸው መሬት ያጠመቃቸውን የከድናቸውን ሰዎች እስቲ አስታውሱ። ለካ መቅበርም ጸጋ ነው። ለካ አስታሞ መሸኘትም ጸጋ ነው። ለካ አስከሬኑን ስሞ ወደ መቃብር መስደድም ጸጋ ነው። የነኚህን ሰዎች የሐዘን ሸለቆ ምን አይነት ቃል ይሞላዋል? ሰዋዊ ቃል እንዴት ሊያበረታቸው ይችላል? መንፈስ ቅዱስ ግን ይችላል። እግዚአብሔር ይመስገን። መንፈስ ቅዱስ ያጽናናል፣ ያረጋጋል፣ መልስ ይሆናል። እንቆቅልሻችንን እንድንንቀው ያደርጋል። በጭንቀታችን ላይ የበላይ ያደርገናል። መንፈስ ቅዱስ ሲሰራ የሚቆም ጨለማ የለም።
የጸልመት መጋረጃዎች ሁሉ መተርተር ይጀምራሉ። ጉሙ እየጠራ፣ ጭጋጉ እየጠራ ብሩህ ቀን ይታያል። እግዚአብሔር መንፈስ ቅዱስ ያጽናናል። ማጽናናት የእግዚአብሔር ስልጣን ነው ወገኖቼ። እኛ ለጆሮ ልንናገር እንችላለን፣ ለልብ የሚናገረው እግዚአብሔር ብቻ ነው የሚያጽናናው። እንደውም የሰው ማጽናናት አንዳንድ ጊዜ ማቁሰል ሊሆን ይችላል። በሰው ቁስል ላይ እንጨት የሚሰዱ ብዙዎች ናቸው። በሰው ቁስል ላይ እንጨት አይደለም ወገኖቼ፣ በሰው ቁስል ላይ ጨርቅ እንኳ ሲያርፍ ህመም አለው። አጽናኝ እነኚህ ሰዎች ተጽናኑ እንበል። የሞቱት ወገኖቻቸው ተነሱ ማለት ነው? አይደለም። የፈረሰው ቤታቸው ተሰራ? አይደለም። የወደመው መንደር እንደገና እንሰራራ ማለት አይደለም። መጽናናት ካሳ አይደለም። መጽናናት ካሳ አይደለም። መጽናናት ከችግሩ በላይ በሆነ መልስ መደሰት ነው። እሱ መንፈስ ቅዱስ ይባላል። ከችግራችን በላይ የሆነው መልስ ወዳጅ ካጠገባችን ቢሄድ ወዳጅ ሆኖ የቀረው፣ እናት አባት ቢለየን እናት አባት ሆኖ የቀረው እግዚአብሔር መንፈስ ቅዱስ እሱ በማንነቱ መጽናናት ነው። ክብር ምስጋና ለእግዚአብሔር ይሁን። አዎ መንፈስ ቅዱስ በዮሐንስ ወንጌል ውስጥ አጽናኝ ተብሏል። ያዘነ ሰው በጣም ብዙ ነው። የተጨነቀ ሰው በጣም ብዙ ነው። አንዳንድ የሌሊት ጠባቂዎችን የጸጥታ አካላትን ሳነጋግር በሌሊት 8 ሰዓት በሌሊት 9 ሰዓት ብዙ አባወራዎች፣ ብዙ የተከበሩ ሰዎች አይምሯቸውን ፍጹም ስተው ከቤታቸው ብን ብለው ሲወጡ እንይዛቸዋለን አሉ። እስከ ሌሊት 8 ሰዓት ባልና ሚስት ይጨቃጨቃሉ። እንዴት ሰው ለመጨቃጨቅ ይፈራረማል? ወገኖቼ ምንድን ነው የሚያተካትከን? እግዚአብሔር የሰጠንን በረከት ለምንድን ነው አመድ የምንነሰንስበት? መንፈስ ቅዱስ ግን ያጽናናል። አንዳንድ ጊዜ ሁከቶቻችን ወደ ጎረቤት ይተላለፋሉ። ያወከን ያ ሰው ነው የሚመስለን፣ ያወከን ግን መታወካችን ብቻ ነው። ሁል ጊዜ የምናርፍበት ሰው ስለምንፈልግ፣ የምንከሰው ተጠያቂ ሰው ስለምንፈልግ ነው። ለቤቴ መታወክ እኔ ነኝ ምክንያቱ፣ ለኑሮዬ መታወክ እኔ ነኝ ምክንያቱ ስን ያን ጊዜ እንድናለን። አዎ ብዙ አቅሉን የሳተ ሰው አለ። በረከቱ የእርግማን ያህል ያስጨነቀው ሰው አለ። የጸሎቱ አለመመለስ አይደለም መልሱ ጥያቄ የሆነበት ብዙ ሰው አለ። አለመውለዱ ጥያቄ ነበር፣ ከወለደ በኋላ መውለድ ጥያቄ የሆነበት ብዙ ሰው አለ። ይህን የሚያጽናና እግዚአብሔር መንፈስ ቅዱስ ብቻ ነው። ይሄ ዘመን ከምንም በላይ ከመብል ከመጠጥ በላይ ከሰላም በላይ የሚያስፈልገው የመንፈስ ቅዱስ መጽናናት ነው። መንፈስ ቅዱስ በሰው ያጽናናል ወገኖቼ። መንፈስ ቅዱስ በሰው አይዟችሁ ይላል፣ እግዚአብሔር አለ ይላል። ከችግራቸው በላይ የሆነውን አምላክ ያሳያል። ስለዚህ አጽናኑ። ለባቢሎን ምርኮኞች የተላከው ቃል የመጽናናት ቃል ነው። ለአገልጋዮቹ የተሰጠው ሸክም አጽናኑ፣ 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 ሕዝቤን አጽናኑ የሚል ነው። ዛሬ ሕዝባችን መጽናናት አለበት። የሚጽናናው በማን ነው? በእኛ የመንፈስ ቅዱስ አንደበቶች በሆን በእኛ መንፈስ ቅዱስ ይናገራል። መናገሪያ ቋንቋውን ይሰጣል። የሚሰራው ግን በእኛ ነው። እኛ የመንፈስ ቅዱስ አንደበት ነን። አዎ ርዕሳችን የመንፈስ ቅዱስ ወቀሳ የሚል ነው። እግዚአብሔር ይችን ዓለም እንዳልተዋት ምልክቱ መንፈስ ቅዱስ ዛሬም መውቀሱ ነው። ከእግዚአብሔር ጋር ለመኖራችን ምልክቱ መንፈስ ቅዱስ ዛሬም ይወቅሰናል። ለስህተታችን ያልተተውን ሰዎች ነን። ይሄ ደስ ይለናል። የሚወቅሱ ወዳጆች ካሏችሁ ደስ ይበላችሁ። እንዳታማርሩ፣
እንዳትጨነቁ፣ እንዳትታክቱ። እነዚህ ውበታችሁን ፈላጊዎች ናቸው። ውበታችሁን የሚፈልጉ ናቸው። መንፈሳዊ ቁንጅናችሁን የሚፈልጉ ናቸው። ለሙሽርነት ቀናችሁ የሚያሰናዷችሁ ናቸው። አዎ መንፈስ ቅዱስ ይወቅሳል። አንዳንድ የምንለው ነገር አለ። መቼም እንደንግም እንደው መሪዎች እንደውም እነ የምድር ገዦች እንደ ምድር ባለጠጎች እንደው መቼም ይህን ሁሉ ግፍ እየሰሩ ይተኛሉ ብላችሁ ነው? ህሊና እኮ ዝም አይልም እንላለን። ዕብራውያን ምዕራፍ 9 ስታነቡ ህሊና የሞት ዘመን እንዳለው ይነግረናል። ህሊና ይታመማል፣ ህሊና ይቆስላል፣ ህሊና ይጠዘጥዛል፣ ህሊና ይደማል፣ በመጨረሻ ህሊና ይሞታል። ሲሞት መጸጸት ያቆማል፣ መጸጸት ያቆማል። እኛንን ሰው ሞተ የምንለው እኛንን ያግፍ የሚሰቀን እነሱ ህሊናቸው ስለሞተ ላይ ይሰማቸው ይችላል። ስለዚህ የምንወቀስ ከሆነ መንፈስ ቅዱስም አለ እኛም አለን ማለት ነው። በህይወት አለን ማለት ነው። እየተሰማን ከሆነ በህይወት አለን ማለት ነው። ክፉ ሰርታችሁ እንቅልፍ ካጣችሁ ደስ ይበላችሁ፣ እግዚአብሔር ከእናንተ ጋር ነው። አልተተዋችሁም ለክፋታችሁ። መርዝ ጠጥቶ የተስማማው ሰው ለጊዜ ይስማማዋል፣ ቆይቶ ሟች ነው። የተጣላው ሰው ግን የመዳን እድሉ ሰፊ ነው። ክፉ ሰርተን ሲጣላን እድል ነው። እንቀጥላለን። ለአምላካችን ለእግዚአብሔር ምስጋና ለእኛም በረከት ይሁን። አቤቱ ጌታችን እናመሰግናለን። የእስራኤል ቅዱስ መድኃኒታችን አንተ የጥንት አምባ መሸሸጊያችን ሆይ ከፍ ከፍ እናደርግሃለን ስለሰጠን ስለዚህ ሰዓት ስለ ወራቱ ሁሉ ክብር ምስጋና ለአንተ ይሁን። በጎ የሆነልን ወጥተን የምንገባው ተኝተን የምንነቃው አንተ ቸር ስለሆንክ ነው። ጌታ እግዚአብሔር ሆይ እነዚያ ስለበደሉ እኛ ንጹሕ ስለሆንን አይደለም። የምሕረት አምላክ እግዚአብሔር ሆይ ለተጨነቁ ሁሉ ረፍት ስጥልን፣ ላዘኑ ሁሉ መጽናናት ስጥልን። የሞቱትን በአብርሃም በይስሐቅ በያዕቆብ እቅፍ አኑርልን። የመንፈስ ወቀሳ በምንኖርበት ዘመን ሁሉ አይለየን። ለክፋታችን ለጥፋታችን የተተውን አንሁን። ከከንቱ ወቀሳ ነፍሳችን የተላቀቀች ትሁን። ራሳችንን ከማጣጣል ራሳችንን ከማሳነስ ያለ በደላችን ያለ ጥፋታችን ሰዎች አኗሪም ገዳይም አድርገን እነርሱን ሾመን የምንበረግግ ሰዎች እንዳንሆን ለእውነት ወቀሳ ግን የምንገዛ ሰዎች አድርገን በረከተ አብ በረከተ ወልድ በረከተ መንፈስ ቅዱስን ማሳድርብን። ሀገሩን ከጥፋት ህዝቡን ከመከራ ሰውርልን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽላ አንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሚን።